እሺ ተማሪዎች እንደ ታሪክ መምህርነቴ ስለ ኢትዮጵያዊነት ጻፉ ባልኳችሁ መሰረት ሁላችሁ በጣም ደሳስ የሚልና በሚገርም ሁኔታ ነው ያቀረባችሁት። ከዚህ ውስጥ ማንዱም የተማሪ አቡበከር ዑመር ነው። አቡበከር ወጣና አቀርብላችሁ። ለኔ ኢትዮጵያዊነትን የሚወክልልኝ ንጉስ አርማን ነጃሺ ነው። ነብዩ መሐመድ ሰላም በሳቸው ለውረድ ነው። ስለነሱ ሲያወሩ ማንም የማይበደልበት ፍታዊ ንጉስ እንደነበሩ ነው። እናቴ እንደነገረችኝ ፍታዊና አቀኛ ንጉሳዊና ሀገራዊ እንደነበሩ ነው። ለዛም ነው ኢትዮጵያ የሚወክልልኝ ንጉስ አርማ ነጃሺ ነው ያልኩት። እሺ ተማሪዎች አቡበከር ያቀርበልን በጣም የሚገርም ነው። እናመሰግናለን። በቀጣይ ደግሞ ተማሪ ደመቀ ያቀርብልናል። ተማሪ ደመቀ ወደ መድረክ። እኔ ኢትዮጵያን አላውቃትም ታሪክም አላውቅ። እኔ ኢትዮጵያዊነት ወላ ያሳደገች እንዳዋ እናቴ ነች። እናቴ ከደህነት ማጦታ የማትበደልባት ሆና ማየት ነው። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። መጣ አቡበከር አብሮዛይ? ነአ አልহামዱሊላሂ ረብል ዓለሚን ሐጅ አድርገን መዲና ሄደን ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ምን ዘይርበት ጊዜው ቀርቧል። ለብዙ ጊዜ የሚያስቀመጥ ነው ገንዘብ ጠርቀን እያለልን ነው ኢንሻአላህ። ያሳካው አልহামዱሊላሂ ረብል ዓለሚን ሰላቱ ወሰላሙ አላ ረሱልላሂ ሰለላሁ ዐለይሂ ወሰለም። ይሳካ الله يا الله يا الله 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 الله يا عزيز يا كريم حافظ لنا بكل مبين. أبوكر يا الله ስለኔም እናቴ ነች። በዚህ በደንብ ልናሰክማት እንችላለን። እሺ እግዚአብሔር ያውቃል። አመሰግናለሁ አቡኪ። ወይ ማይ ዲኪ የምትታከሚበት ብር ተገኘ። ይው አቡበከር ይሄው ልኬት መጣ። ከኛ ቤት ነው ከመኝታ ቤት ወስጄ ሰርቀ። አረ አይደለም አንቺ ከጭንቀት እንድትከላከይ ብዬ እኮ ነው። አይ ደስ ይበት ብዙ ወሮች አይቻለው እኔ ማላውቅ። ሰላም አለይኩም። እና ምንም ችግር አላፈናፍን ቢል እውነት እኔ በተሰረቀ ገንዘብ ልድን ነው? እግዚአብሔርስ ምን ይለኛል? ልጆቹ እንደው ጭንቅ ስለማይችሉ ጨንቋቸው ባካቹ ይቅርታ አድርጉላቸው። አይ የደመቀናት ደመቀ ምንም አላጠፋም። አቡበከር ላይ ምንም ጥፋት የለም። ቡቡ ሆዱ የዋህ ልቡ ቢያስጨንቀው